ሌት መሰረት ደፋር መገናኛ አካባቢ የሚገኘውን ባለ 12 ወለል ህንፃ ኮቪድ-19 ለመከላከል በለይቶ ማቆያነት እንዲያገለግል ለመንግስት አስረከበች። ህንፃውን የተረከቡት የኮቪድ-19 መከላከል ለይቶ ማቆያ የሚኒስትሮች ኮሚቴ አባላት ህንፃው በሳምንት ጊዜ ውስጥ ለአገልግሎት ክፍት እንደሚደረግ አመልክተዋል። አቤል ሙሉጌታ። መንግስት የኮሮና ቫይረስ ስርጭትን ለመክታት የሚያደርገውን ጥረት ለመደገፍ የሚውለውን ህንፃ አትሌት መሰረት ደፋር የለይቶ ማቆያ ሰባሳቢ ንዑስ ኮሚቴ አባላት በተገኙበት ማስረክባለች። ህንፃው በሳምንት ጊዜ ውስጥ ለአገልግሎት እንደሚውልም ተገልጿል። አትሌቷ የበሽታውን ስርጭት ለመክታት የበኩሌን ለመወጣት ህንፃውን ለዚሁ ተግባር እንዲውል መወሰኗንም ተናግራለች። ይህን በሽታ እንግዲህ ለመቋቋምና በሽታው ሰፊ እንዳይሰፋ እንግዲህ ሁላችንም የበኩላችንን ማድረግ ስላለብኝ እኔም ኢትዮጵያዊነቴን ለመግለጽ ነው። የለይቶ ማቆያ ቦታ አሰባሳቢ ኮሚቴ ሰብሳቢ ወይዘሮ አዳነች አቤቤ ህንፃውን በተረከቡበት ወቅት እንደተናገሩት በዚህ ወሳኝ ጊዜ የተበረከተው ህንፃው 500 ያህል ሰዎችን ይይዛልን ብለዋል። አትሌት መሰረት ደፋርን እጅግ አድርገን እናመሰግናለን። ይሄ ህንፃ በስጦታ የቀረበልን ዛሬ የለይቶ ማቆያ ቦታዎች እጥረት ሊያጋጥሙን እንደሚችሉ ለይተን ተጨማሪ የለይቶ ማቆያ ቦታዎችን እያፈላለግንበት ባለበት ወቅት ላይ ነው። 500 ያህል ሰዎችን ሊያቆይልን እንደሚችል ግምት ተሰጥቶታል። ለአትሌት መሰረት ደፋር በወር በሚሊዮን ሊያመጣ የሚችል ገቢ ሊያመጣ የሚችል ህንፃ እንደሆነ ማየትና መገመት ይቻላል። ስለዚህ ህዝቤ ሲኖር ነው እኔም ተጨማሪ ገቢ ማሰብ የምችለው የሚለውን ትልቅ ግምት የሚሰጠው ተግባር አከናውናለች። የኮሮና ቫይረስ ስርጭት ወደ ህብረተሰቡ ከገባ ለመቆጣጠር ከባድ እንደሚሆንና የመከላከል ስራው ላይ የበለጠ ማጠናከር አዋጭ እንደሚሆንም ተናግረዋል። ካልተጠነቀቅን፣ ወረርሽኙ ህዝባችን ውስጥ ከገባ ከተስፋፋ የምንከላከልበት አቅም የለንም። በገንዘብም ኃይል አንችልም። በኑሮ ደረጃችንም በሁኔታ በአኗኗራችንም ለዚህ ምቹ ያልሆነ ነገር ግን ለበሽታው ለመተላለፍ በፍጥነት ለመሄድ ምቹ የሆነ አኗኗር ነው የምንኖረው። በመከላከል ላይ ከተረባረብን ግን የነገውን ህይወታችንን ተስፋ እያረጋገጥን ንብረት፣ ገንዘብ ሰርተን መልሰን የምናገኘው ነው። ዛሬ ግን ለዚህ መዋል እጅግ በጣም ትልቅነት እና የትልቅ ውሳኔ ነው። አሁንም ህብረተሰቡ ለዚሁ ተግባር ተሳትፎውን እንዲያጠናክርም ጥሪ ቀርቧል። ዘገባው የኢትዮጵያ ዜና አገልግሎት ነው። ዓለማችን ካየቻቸው ምርጥ የረጅም ርቀት አትሌቶች ውስጥ አንዱ የሆነው ኃይሌ ገብረስላሴ ልክ በዛሬዋ ቀን ነው የተወለደው። የስኬታማውን አትሌት የህይወት ተሞክሮ አብረን እንከታተል። የኢትዮጵያ ውድ ልጅ አንተ ባትወለድ ኖሮ፣ አዎ አንተ ባትወለድ ኖሮ። በጊዜው እነዛን ወርቃማ የአትሌቲክስ ስኬቶች ማን ቁጭ ብሎ ይኮመኩም ነበር? መላው የዓለም አትሌቲክስ አፍቃሪ በአንድ ልብ ከመቀመጫው ተነስቶ ያጨበጨበለት የምንጊዜው ምርጡ አትሌት ሻለቃ ኃይሌ ገብረስላሴ ከ46 ዓመታት በፊት ልክ በዛሬዋ ቀን ነበር የተወለደው። ኃይሌ ሁሌም በንግግሩ የስኬቴ ምስጢር ልምምዴ ላይ ቀልድ አላውቅም፣ በማይሆን አጋጣሚ እንኳን ልምምዴን ሳልሰራ ብቀር እሱን ለማካካስ የግድ መስራት ይጠበቅብኛል ይላል። ዘ ሴክሬት ቱ ዱ ትሬኒንግ ሲሪየስሊ አይ ዶንት ላይክ ቱ ሚስ ማይ ትሬኒንግ ፕሮግራም ዩ ኖ ኢፍ አይ ሃቭ ሳምቲንግ ሃፕን አይ ሃቭ ቱ ትሬን ዳት ፕሮግራም ባይ ኤኒ ሚንስ ኢፍ ኢት ኢዝ ዳርክ አይ ሃቭ ቱ ዱ ዳት ትሬኒንግ ፕሮግራም ዳት ኢዝ ማይ ሴክሬት። ከ800 ሜትር እስከ ማራቶን 61 የኢትዮጵያን ብሎም 27 የዓለም ሪካርዶችን መሰባበር የቻለው ኃይሌ ዓለም መቼም ከማይዘነጋው ወርቃማ ስኬቶቹ ባሻገር ከሩጫ ህይወቱ በኋላም ቢሆን ላቡን ጠብ ላደረገላት እናት አገሩ አሁንም አለኝታነቱን በማሳየት ላይ ይገኛል። የተዋጣለት የኢንቨስትመንት ሰው መሆን የቻለው ኃይሌ ገብረስላሴ ከ2000 በላይ ዜጎችን በውስጡ ቀጥሮ ያሰራል። የዳስ ትምህርት ቤቶችን ደረጃውን በጠበቀ መልኩ እንዲሰራ አድርጓል። በየትኛውም ሰዓት ሀገሩ በፈለገችው መንገድ አቤት ማለቱን ያውቅበታል። ዛሬ 46ኛ ዓመቱን እያከበረ ያለው ውጤታማ ሯጭ ብሎም የንግድ ሰው ኃይሌ ገብረስላሴ በመላው ዓለም የአትሌቲክስ ስፖርት አፍቃሪው ዘንድ ልደቱ እየተከበረ ይገኛል።
ከ2003 የፓሪስ ዓለም አትሌቲክ ሻምፒዮና መልስ ኃይለ ገብረስላሴ ካንጋፋ አሰልጣኝ ዶክተር ወልደ መስቀል ኮስትሬም ቀነኒሳ በቀለ ብሎም ከሌሎች ሯጮች ጋር በመሆን በአትሌት ጌጤ ዋሚ ቤት ባደረገው የባህል ቆይታ የጊዜን ጉዳይ እንዲገልጹት ነበር። ሰከንድ አንድ መቶኛ እንደማለት ነው። በእኛ ውስጥ ለምሳሌ ያህል አንድ ሰው አሻሻልኩ ይላል ምናምን ሰከንድ ማይክሮ ሰከንድ ነው። ባለፈው እንደውም ደራርቱ ልታስታውሰኝ የምትለው ብራስን ስታሸንፍ ፐርሰናል ቤስትሽን ገባሽ እንዲ አልኩ። አዎ አለች። በስንት እላታለሁ? በማይክሮ ሰከንድ ነው። ሰከንዱ ግን ያው ነው አለ። ጊዜ ይሄ ነው። ከውጭ በኮቪድ-19 ሳቢያ የተቋረጠው የአሜሪካ የቅርጫ ኳስ ሊግ የመመለሻ